ሰላም እንዴታችሁ? አቤኔዘር ነኝ። ዛሬ ቀጣዩን ቪዲዮ ይዤላችሁ መጥቻለሁ። በዚህ ቪዲዮ ስለ ከቨር ሌተር እናወራለን ተባብለን ነበር። ያለው ቪዲዮ ላይ ስራ አፈላለግ ምናምን ነገር አይተን ነበር። ከዛ ከቨር ሌተር ብቻውን አንድ ቪዲዮ ሰራላችኋለሁ ብዬ ነበር እና በዚህ ቪዲዮ ስለ ከቨር ሌተር እናወራለን። ምናልባት ያለፈውን ቪዲዮ ካላያችሁት ዲስክሪፕሽን ላይ አስቀምጥላችኋለሁ። ያለፉት ኤፒሶዶችን አይታችሁ ወደዚህ ብትመጡ አሪፍ ነው። አሁን ወደዛው ነው። መጀመሪያ እነሱ ፕሮፖዛል ስልክላቸው የሚያዩት ከቨር ሌተሩ ስለሆነ በጣም በጥንቃቄ መጻፍ ስላለብን ነው ስፔሲፊካሊ ለሱ ቪዲዮ መስራት የፈለግኩት። ስለዚህ እኔ አሪፍ ነው ብዬ ያሰብኳቸው ቲፖችን እነግራችኋለሁ። እንዲሁም ደግሞ ሌሎች አፕወርክ ፍሪላንሶች የሚጠቀሙበት ቲፕ ነው የምነግራችሁ። ስለዚህ እናንተም ስትልኩ ፕሮፖዛል ስትልኩ እኔ እነዚህን የምልክላችሁን ሙሉ እንትኖችን ፎርማቶቹን እሱን ትጠቀሙ አሪፍ ነው። እንዲሁም ደግሞ ዶክሜንቱን ከፈለጋችሁ አሁን በቪዲዮ የምናገራቸው ዶክሜንቶችን ሙሉ ከፈለጋችሁ ቴሌግራም ላይ አስቀምጥላችኋለሁ። አቤኔዘር ቴንቲ ብላችሁ ሰርች ስታደርጉ ይመጣላችኋል። የቴሌግራም ሊንኩንም ዲስክሪፕሽን ላይ አስቀምጥላችኋለሁ። ሙሉ ዶክሜንቱ እዛ ላይ ማግኘትም ትችላላችሁ። አጠቃላይ ስለ ቲፖች ደግሞ በዚህ ቪዲዮ ላብራራላችሁ ምንም ማካተት እንዳለባችሁ ማለት ነው። እሺ የመጀመሪያ ቲፕ አድርጋችሁ እንድትወስዱት የምፈልገው ነገር መጀመሪያ የክላይንቱን አድሬስ ማድረግ ዲር እንትና ማለት አለ አይደል? የክላይንት ስም ዲር እንደዚህ ከዛ እናንተ ስማችሁ ጠቅሳችሁ ክላይንቱ እንዲያውቀው የምትፈልጉ ዋና ስኪላችሁና ኤክስፒሪየንስ አለ አይደለ? እሱን ራሳችሁን ኢንትሮዲውስ ታደርጋላችሁ። አያም እንደዚህ ለምሳሌ ኤግዛምፕል እንይ። ዲር ክላይንት ከዛ ማይ ኔም ኢዝ የእናንተ ስም ታስገባላችሁ እዚህ ጋር አም ኤክሳይትድ ቱ አፕላይ ፎር ዩር ፕሮጀክት አይ ሃቭ ኤ ናክል ኤክስፒሪየንስ and I'm confident I have skill and experience to help you achieve your goals። ስለዚህ እዚህ ጋር ምንድነው የገለጸው? መጀመሪያ ስሙን የክላይንቱን ስም ተናገረ። ከዛም በኋላ የፍሪላንስ ወይም ደግሞ የእናንተን ስም ማለት ነው እዚህ ጋር ታስገባላችሁ። ከዛ ባጭሩ ራሳችሁን ኢንትሮዲውስ ታደርጋላችሁ ማለት ነው። ይሄን ያክል ክላይንቱን አታድክሙት። ምክንያቱም ክላይንቱ ብዙ ፍሪላንሶች ፕሮፖዛል ስለሚልኩ የእናንተን የሆነ አላ የማያስፈልግ የህይወት ታሪክ እየሰማ ጊዜ ማባከን አይፈልግም። አጠር ምጠን ያለ በትንሽ ጽሁፍ ዲር እንትና ማይ ኔም ኢዝ ይሄ ነው እና ይሄን ያክል ኤክስፒሪየንስ አለኝ የእናንተን ጎል አቺቭ ለማድረግ እረዳችኋለሁ ብላችሁ ባጭሩ ነው የምትዘጉት። ስለዚህ የመጀመሪያው ስቴፕ ምንድነው? የክላይንቱን ስም አድሬስ ማድረግ እና የእናንተን ስም አስቀምጣችሁ ከዛም በኋላ የራሳችሁን አሁን ባሳያችሁ መንገድ በትንሽዬ ጽሁፍ ራሳችሁን ኢንትሮዲውስ ታደርጋላችሁ ማለት ነው። ሁለተኛ ደግሞ ቲፕ እንድትወስዱት የምፈልገው ነገር የእናንተን ስኪል እና የቀድሞ ኤክስፒሪየንሳችሁን ማስቀመጥ። ምንድነው ስኪላችሁ? ፎቶ ኤዲቲንግ ስኪል አላችሁ ለምሳሌ። ከዛ ይሄን ፎቶ ኤዲት አደርጋለሁ ብላችሁ አስቀምጣላችሁ። ፎቶ ኤዲት አድርጌ ነበረ ለምሳሌ ለዚህ ኤዲት አድርጌያለሁ፣ ወይም ደግሞ ፋይል አታች እንዳደረኩልህ ኤዲት ያደርጓችሁ ፎቶዎች አሉ ብላችሁ የእናንተን ስኪል እና ኤክስፒሪየንስ ብዙ ስለሚላክላቸው ስክሮል እያረው እያለ የእናንተን ሲያዩ አትራክት ማድረግ አለበት። ቆም ብለው ማየት አለባቸው። ለዛ ኤክስፒሪየንሳችሁ ትሰራላችሁ። ለምሳሌ ኤግዛምፕል እዚች ጋር ኤግዛምፕል እንደምናየው in my previous projects I have worked on similar tasks። አሁን ምን ማለት ይሄ ልክ ተማሳይ ታስኮችን ሰርቻለሁ። አሁን በለቀቀው ታስክ ተማሳይ ሌላ ኤክስፒሪየንስ አለኝ ብሎ የጻፈው ታስክ 1 ታስክ ሰርቻለሁ። ይሄን ፕሮጀክት በዚህ ደግሞ ይሄን ሰርቻለሁ እና ደግሞ ይሄን ክላስ አቺቭመንት አለኝ። ለምሳሌ እናንተ ፎቶ ኤዲቲንግ ከተማራችሁ እንዲህ ተምሬያለሁ፣ እንዲህ ፎቶ ኤዲት አድርጌያለሁ ብላችሁ ስኪላችሁንና ኤክስፒሪየንሳችሁን በሁለተኛው መስመር ላይ ትጽፋላችሁ። ይሄ ሁለተኛው ቲፕ ነው። ምክንያቱም አትራክት ካላረጋው በማይሆን ነገር ከቨር ሌተራችሁን የምታባክኑ ከሆነ ሪጀክት ነው የምትደረጉት። ስለዚህ ኤክስፒሪየንሳችሁን ታማኝ በሆነ መንገድ ላይክ ለምሳሌ ይሄ ታስክ ላይ ሰርቻለሁ፣ የሌላ ታስክ እንዳታስቀምጡ። የሰራችሁት ታስክ ካለ ይሄን ታስክ ሰርቻለሁ። ለምሳሌ ዌብሳይት ዴቨሎፐር ከሆናችሁ ይሄ ዌብሳይት ዴቨሎፕ አድርጌያለሁ አታች አድርጌላለሁ ፋይሉ ማየት ከፈለግ ምናምን ብላችሁ አትራክት ማድረግ ነው። ሶስተኛ ቲፕ ደግሞ እንድትወስዱት የምፈልገው ነገር ምንድነው የእናንተ ቫልዩ። እሱ ጋር ብትቀጠሩ ምን አይነት ቫልዩ ታመጣላችሁ የሚለውን መግለጽ አለባችሁ። አንተ ብትቀጥረኝ እንደዚህ አደርጋለሁ፣ ይሄን ያክል ቫልዩ አደርጋለሁ በካምፓኒ ላይ ምናምን ብላችሁ እናንተ በመስራታችሁ ምን አይነት ጥቅም እንደሚጠቀም ክላይንቱ ምን አይነት ሰርቪስ እንደሚያገኝ እንዲህ አደርግልሃለሁ ብላችሁ ማስቀመጥ አለባችሁ። ለምሳሌ እዚች ጋር ኤግዛምፕል እንደምናየው ይህን ኤግዛምፕል ስናይ ቤዝድ ኦን ፕሮጀክት ዲስክሪፕሽን አይ ቢሊቭ ዛት ማይ ስኪል ኤንድ ኤክስፒሪየንስ ሜክ
me the perfect candidate for this project ብሎ አስቀመጠ። in tax ምናምን ነገር to help you achieve goal and indeed I am also available to provide additional service እዚህ ጋር ታስቀምጣላችሁ። ከዛ if needed I'm committed to deliver high quality work with your deadline and budget። ስለዚህ እዚህ ጋር ምንድነው ያለው ስኪል ኤክስፒሪየንስ አለኝ። ስለዚህ ኤክስፒሪየንሶቼ እንዳየኸኝ ይሄን ታስክ ሰርቻለሁ። ስለዚህ አንተ ኤምፕሎይ ብታረገኝ ይሄን አክል ቫልዩ አዳረጋለሁ በአንተ ካምፓኒ ላይ እንዲሁም ደግሞ ይሄን ጎል አቺቭ እንድታረግ እረዳሃለሁ ብላችሁ ይሄም ሞር አትራክሽን የምትሰጡበት እንትን ነው። ስለዚህ ይሄኛውን ሶስተኛ ቲፕ ነው እንዴት ፈልገው ነገር እነዚህ ዶክመንቶች ዶንት ወሪ ቴሌግራም ላይ ስለማስቀምጥላችሁ እነሱን ሄዳችሁ ማየት ትችላላችሁ። አቬንዘር ቲኤንቲ ዲስክሪፕሽን ላይ ማየት ትችላላችሁ የቴሌግራም ሊንኩን ወይም ደግሞ ቴሌግራም ላይ አቬንዘር ቲኤንቲ ብላችሁ ሰርች ስታደርጉ አለ እዛ ላይ እነዚህ ፋይሎች ሴቭ አደርግላችኋለሁ እዛ ጋር አሪፍ አድርጌ ኤዲት አድርጌ። ስለዚህ ሶስተኛ ቲፕ ይሄ ነው። ምን አይነት ቫልዩ አድ እንደምታደርጉ ማስቀመጥ አለባችሁ ማለት ነው። አለዛ ያለምንም ታማኝነት እናንተ መቅጠር ስለማይችል ብትቀጥረኝ ይሄን አክል ቫልዩ አድ አደርጋለሁ ብላችሁ ማስቀመጥ አለባችሁ። አራተኛው ደግሞ ክሎዚንግ እና ምንድነው ለቀጣዩ ሞር ካንተ ጋር ለመስራት እፈልጋለሁ የሚለውን ሀሳብ ታስቀምጣላችሁ። ለምሳሌ ኤግዛምፕል ላይ እዚች ጋር እንደምናየው thank you for considering my application ትላላችሁ። ከዛም በኋላ I'm excited about the opportunity to work with you and help you achieve your goals። ስለዚህ አፕሊኬሽን ኮንሲደር ስላደረኩ አመሰግናለሁ። ይሄ ክሎዚንግ ነው። በጣም ቀላል ሜተድ ነው እና ደግሞ ከአንተ ጋር ኦፖርቹኒቲ ቀጣይም ስራ ለመስራት እፈልጋለሁ። ፕሊዝ let me know if you have any question or if there is any specific requirement that you would like me to address in my proposal. then I look forward to hear from you soon ብላችሁ ክሎዝ አደርጋላችሁ። ግዴታ ይሄን ራሱ ማስቀመጥ የለባችሁ። ትንሽ ትቀይሩታላችሁ። ምክንያቱም በሁሉም ክላይንት ተማሳይ እንትን የምትልኩ ከሆነ ሁሉም ሰው እንደ አይነት እንትን ስለሌለው ጀስት ይሄ ቲፖችን የነገርኳችሁ። ስለዚህ እናንተ እነዚህ ቲፕ ተከትላችሁ በእናንተ መንገድ ሆኖ ግን ቲፖቹን እንትን በሉ። የክላይንቱ ስም ታስገባላችሁ፣ የእናንተ ስም ታስገባላችሁ። በትንሽዬ ሴንቴንስ ራሳችሁን ኢንትሮዱስ ታደርጋላችሁ። ከዛ ስኪል እና ኤክስፔሪንሳችሁን ታስቀምጣላችሁ። ዘን እናንተ ከመጣችሁ ምን አይነት ቫልዩ እንደምታመጡ ታስቀምጣላችሁ። በመጨረሻ ደግሞ አመሰግናለሁ ምናምን ብላችሁ በክሎዚንግ ትዘጋላችሁ። ስለዚህ ቀላል ነው። ይሄን ፎርማት ብትከተሉ አሪፍ ነው። ምክንያቱም ብዙ ሰው ስለሚልክ አትራክት ማድረግ አለባችሁ። ይሄ ደግሞ ሞር የታወቀ ፎርማት ስለሆነ ይሄን ፎርማት ብትከተሉ አሪፍ ነው። ምትላችኋለሁ ሊንኩ ዲስክሪፕሽን ላይ አለ ወይም ደግሞ ቴሌግራም ላይ ሄዳችሁ አቬንዘር ቲኤንቲ ብላችሁ ሰርች ብታደርጉት ቻናሉ ላይ ያስቀምጥላችኋለሁ። የዛሬው ቪዲዮ ይሄን ይመስል ነበረ። ቀጣይ ደግሞ የቀሩት ፕሮሰሶች እናያለን። ኖርማል አክሴፕት ከተደረጋችሁ በኋላ ያለውን ፕሮሰስ እስካከፋፈሉ ያለውን ፕሮሰስ እናያለን። የዛሬ ቪዲዮ በዚህ ቃል አቬንዘር ነበርኩ። አቬንዘር ቲኤንቲን ሰብስክራይብ አድርጉ እና ሼር እያደረጋችሁ ሌሎችን ቪዲዮ አዘጋጅቼ ለመልቀቅ እሞክራለሁ።